የትኛውን ትተን ቤትኛውን ጀምር ባንድ ላይ ስንኖር ያምርብን ኮነበር የምር ዋጋ የለው በነበር የሚቀር ትግራይ የደማ ችግር ላይ ሲጨፍር ልብህን ይነካል ይሰቃል ስላጠር ከዛን ይገልሃል በኤርትራው ተደር ህፃናት መፈር ሆኗል የህግ ማስከበር ዘላለም ኖራለው ይኸው ወገኔ ሳፈቀር እንስሳን ሳቀብር ግን መጠበቅ አልቻንን ከብቱ ሊስክቅብር የምር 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 ግን እሱ እሳት ነው መላሱ አንድነት ይሰብካል በርኩሱ መንፈሱ ህሊና የለውም ድንጋይ ነው ተራሶ ራሱን የማያምን መላጭነት ጥይት አይጠፋም ከኪሱ ባልኩኝ ነ ይኸው ለራሰው ሲቆርሱ እኛን እንዳይረሱ ዘረኛ ነሃሉ መሆኑን አነሱ ሰክረሻ ላይ ነብሱ ሳይወቀጥ ቀብሱ ልንገርሽ በስሱ የአዲስ አበባ ልጅ ነጭሱ ያውም የጨርቆሱ በጣም ግን ያመኛል እናቶቻችን ላይ ጥይት ሲተኩሱ ቤታችን ተዘርፏል ከነቅርሳ ቅርሱ እርሱ ሳይመልሱ በፍጹም አይኖረንም ሰላም እኔማ አልሰማም ጃሉ ድመስ እያለው ህዝቡን ስታዘበው እያልኩኝ በስማአም በስማአም በስማአብ እንዴት አስቻለ ግን የአገራችን መሬት በሬሳዎች ሲዋብ ሲዋሽ እንደ እባብ ሲውርድ እንደ ዝናብ ምጡን እርሱት ይላለ ገደል ሲከት ይኸው የእናቶቻችን ላብ ልጆቿንም ገለው በሌላ ሌላ ሰብዘላለሙ ኖሯል በእነሱ ሲቀለበ ይሄ ነው የሚያሳበ ማነው የሚሰራ ለትስቲ የሱን ይሳብ በደንብ እስቲ ተናገሩ ብለው ነበር ተደመሩ ምንድን ነው ሚስጥሩ ካለስቁም ነገሩ ህዝቤ በማንነት በሃይማኖት ሲያፍሩ ወይስ የኦሮሞ እናቶች ወጣት ልጃቸውን ጠቅልለው ሲቀብሩ ይድረስ ይሄ መልእክት ለጆከር ተጫዋች ጠቅላይ ሚኒስትሩ እርስዎን ያገኙለት ጎረቤት ሀገሮች ለህዝባችን ፈሩ ዶክተር ነኝ በለዋል ትምህርት ሳይማሩ ግርማ ሞገስ ክብሩ አይ ፎቶ በመንደሩ ቤቱ ቆሻሻ ነው ግን ወርቃማ ነው በሩ ሰው የሚላቸው ዋላ ቤት እኮ ሲያምሩ ደጃፍ ላይ ሲዞሩ ኢትዮጵያ ሸነፈች በማለት ዘመሩ ወለል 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 እሱ የለመደው ችግኝ መትከል አትክልተኛም ሆኗል ሰው እሱን በመከተል ንጹሐን ግን ያልቃል በመተከል ልቦና ያለው ሰው ይህንም ይቀበል ምድራችን ለቆ ገሃነም ይቃጠል ክፉ ነው መበቀል ስራው ያወጣዋል እውነት ያሸንፋል ፈጣሪ ይፈርዳል ያኔ ናፍቅሻል የድሮሽ ማንነት የንጹሐኑ ደም ካለሽበት ሽሸት ለክብርሽ የቆመው ሳይጣል እስር ቤት የሃይማኖት አባት የመንግሥት አንደበት ከመሆኑ በፊት እንደው ምን አለበት ቢከበር የሰው መብት አቤት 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 እዩት ይሄቅነት ወንድሙት ሲገለው ይቆጥሩታል እንደ ስኬት ሲፈልግ በሽጉት ሲፈልግ በሮኬት ጭንቅላቱ ታጥባል ተሰክቶ ሶኬት ያደርቃል የናጡት ለስልጣኑ ጥማት የቱ ጋ ነው ለውጡ እዛው በተኙበት ሲገለባበጡ ስልጣን ለማስረዘም ሰላም እናሳጡን ሰባተኛው ንጉስ ብዙ ደም አለበት ያን በመጽሐፍ ቅዱስ አይነ ስውሩ ላይ ጥይት የሚተኩስ ክብረ ቢስ በህይወት ያለ ነፍስ ፈጣሪን ያወድስ ምን ሊባል አሁንስ የህፃን ደም ሲፈስ ተኩስ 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 በለው በላይ በላይ የኤርትራ አራዊት በፍጹም መንዳ ላይ ማንነትን አይተው ቀንተዋል ባንተ ላይ ላከው ወደ ሰማይ ጠላትን ላይ የተቀበረው በትግራይ የህዝብ ወታደር የአገራችን ሲሳይ አንተ ተጋዳ ላይ ህዝቡን ያድነዋል ከገዳይ ከስቃይ አንተ ተጋዳ ላይ አይወድም አታ ላይ ክብሩን የሚነካ ምርቃት ሰንቆ ዘምቷል ወደ ጨካ እኔም ጸልያለው ከዚህ ከአሜሪካ ህዝቡን እንዲታደግ ህልሙም እንዲሰካ ይህን ደግሞ እንካ አበጥብጠው ካላጠጡት ለካ አይገባውም ሰው ክብርና ምስጋና ይድረስ ለህልባችን ለተሰዉ ለጀግና ወያናይ ለማይደራደረው በእናቱ የሚመጣ ሰው መኪና ይቸው ውሸት ሁሉን ለምደህዋል እውነቱንም ያው ያራዳ ልጅ የሚፈራው እግዜር ብቻ ነው እሱም በደንብ አስመዝቤ ያሳረግሻው ፈታ ለንጹሐን ስቆም አሉኝ ከሚካኤልም ነው ጁንታ እኔ ማለረካ ተቀበልኩት በፈገግታ ትርጉሙ ሳያቀው ሲጨፍር እስክስታ ያረግሻል ፈታ ያረግሻል ዘና የሚወራ ጠፋና መጡልሽ በዜና አሁን አርትስ ቲቪ ላይ በፊት ደግሞ ኢቢኤስ ሙዚቃ ላይ የምናውቀው ሚካኤልም ስለ ህዋት በዚህ ልክ ማላዘኑ ለምን እውነት ለትግራይ ህዝብ አስቦ ወይስ ከጁንታው ጋር ንክኪ ስላለው ሚኪ ተጨንቋል ሳቅና ጨዋታው ከፊቱ ጠፍቷል ለወትሮው የማያውቁበትን የፖለቲካውን ዘው ብሎ ገብቶበታል መረር ባሉ ቃላቶችም ተቃውሞውን እየገለጸ ነው ይህን ልናገር በትልቅ አክብሮት መናገር ማይችለው ይጸልያል መሮት ማጣት አይፈልግም የራሱንም ህይወት ቄሱን አስቸክኗል የሰይጣኑ ጉልበት እሱ ምን አለበት ዘሩ ካልተነካ አንደኛ ነን ይባለኛ ከአፍሪካ በዘር ጭፍጨፋና በችግኝ
chaka yisaral franka ihenuna tinka tv la yewata sinafa lifish ka facebook la yegaba anta sitashka kanetsu hani motal batakentot leka politika aidellem demuhe fatari nakabra legana nabuhe manem maysamanyum selagarecho he